የኢፌድሪ ፕሬዝዳንት ሳህለወርቅ ዘውዴ የ2012 ዓ.ም የአዲስ ዓመትን አስመልክተው የእንኳን አደረሳችሁ መልእክት አስተላልፈዋል። ርዕሰ ብሔሯ በመልእክታቸው 2011 ዓ.ም ችግሮች እንዳሉ ሆነው ለሀገራችን በርካታ በጎ ነገሮችንም ይዞ የመጣ ነበር ብለዋል። አዲሱ ዓመት የጤና፣ የሰላም፣ የብልጽግና እንዲሁም ኢትዮጵያዊ አንድነታችንን አጠንክረን እንደ ሀገር በስኬት የምንረማመድበት እንዲሆንልን መልካም ምኞቴን ለማስተላለፍ ወዳለሁ። ከአንዱ ዘመን ወደ ሌላኛው የሚደረገው ሽግግር ቀን ቆጥሮ አሮጌውን ከመሸኘትና አዲሱን ዓመት ከመቀበል ያለፈ እንድምታ አለው። አዲስ ዓመት ተስፋን ሰንቀን ወደ ተሻለ ሕይወት ራሳችንን የምናዘጋጅበት ነው። በተጨማሪም አዲስ ዓመት ወደፊት አሻግረን ለምናየው ህልማችን የብርሃን ወጋገን የሚሰጥልን የጥንካሬያችን ምንጭ ነው። ርዕሰ ብሔር ሳህለወርቅ ዘውዴ ባለፉት ጊዜያት ያየናቸውን አስከፊ ሁኔታዎች በሀገራችን እንዳይከሰቱ የማድረግ ኃላፊነት የተወሰኑ አካላት ብቻ ሳይሆን የሁሉም ኢትዮጵያውያን ኃላፊነት ሊሆን ይገባል ብለዋል። የአገራችን ሰላምና መረጋጋት እንዲሁም የልማት ጉዳይ ለይደር የሚተው አይደለም። ከሁሉም በላይ ደግሞ ማንኛውም ነገር ወሰንና ለከት እንዳለው ለአንድ አፍታም አንዘንጋ። ውሃ ሞልቶ ከፈሰሰ ሊመለስ እንደማይችለው ሁሉ አስቀድመን መከላከልና ማስቀረት እየቻል ለግል ወይንም ለቡድን ፍላጎት ብቻ ብሎም ለአንድ ወቅት የፖለቲካ ጥቅም የሚደረጉ ሊኖረን የሚገባንን ቀይ መስመር ያለፉ ተግባራት በስተመጨረሻ ልንመልሰው ወደማንችል መቀመቅ እንዳይከቱን ከፍተኛ ጥንቃቄ ማድረግ አለብን። ሁሉም ኢትዮጵያውያን ለሀገሩ በጎ ተግባራትን በማበርከት አንዱ ለአንዱ በማሰብ የኢትዮጵያን ህዳሴ በአዲስ ዓመት ማረጋገጥ እንደሚገባም ፕሬዚዳንት ሳህለወርቅ ዘውዴ መልእክት አስተላልፈዋል። ኢትዮጵያችን ከኛ የምትፈልገው ከአቅማችን በላይ የሆነ ነገር አይደለም። ሁላችንም ልጆቿ የትም እንሁን የት የምንችለውን በጎ ተግባር ማበርከት ከቻል ችግሮቻችን ሁሉ የጊዜ ጉዳይ ካልሆነ በስተቀር ቀስ በቀስ እየተቃለሉ መምጣታቸው እርግጥ ነው። አንዳችን ለሌላችን መሆን ከቻል ያኔ የኢትዮጵያችን መልካም ዘመን እውን ይሆናል። በመጪው ዓመትም ሰላሟና ደህንነቷ የተረጋገጠ ኢትዮጵያን እውን ለማድረግ አንድነትን የማዕዘን ድንጋይ በማድረግ መስራትም ይገባል ብለዋል ፕሬዚዳንቷ።